ከኢትዮጵያ ሰራዊት ፊት ከመቆም ገለባ ከሳት ፊት ቢቆም ይሻላል። ጁንታው ሚሊየን ከሚይዝ ግመል ቀንድ ብታበቅል ይሻላል የሚሉ ጀግኖች ይያሉሽ። የኛ መከላከያ እኮ ነው ያሉና እንዴት እናት እንደው ፍትፍት እየጎረሰ መድፍ እየተኮሰ ነው የተዋጋው። ብቻውን ሆና አታቀም ከሰማይ እስከ ምድር ብዙዎች ከሷ ጋር ይቆማሉ። ጭና ገበሬዎችን ስንዳናገራቸው እንዴት ነበር ጦርነቱ? አይ ብታዩት ምን እንነግራቸዋለን? ብትኖሩ ነው ባያደላቸው ነው እንጂ ብትኖሩ ነበር ጦር። የሞቱት እንኳን አጽማቸው የሚዋጋበት ደረጃ ነው። ኢትዮጵያማ ብቻዋን ልትቆማች በዳታ በስታቲስቲክስ ስለሚያምኑ ነው። የኢትዮጵያ ሰራዊት ለስታቲስቲክስ አይመኑ። አሁን መንግስት የተቸገረው የሚዘምታቱ እንዳይመስላችሁ፣ የሚዘምት በስቶ ኢትዮጵያ የሚመጥናትና የማይመጥናት ታውቃለች። ሰው በሽምግልናው ልረፍ ይላል እንጂ ልዝበት የሚልበት ነገር ደስ ሲለው ተራራውና ወንዙ ወታደር ሆኖ ታገኙታላችሁ። ኢትዮጵያ ፈጽሞ ብቻሽን አትቆይ። ብታይ ገበሬው የማዳበሪያ እዳውን ሳይከፍል ምርጥ ዘር በነጻ ባትሰጪው ኢትዮጵያ ተነካች ሲባል ግልብጥ ብሎ ወጥቶ እንዴት እንደተመመ ብታዩ ብቻሽን አትቆሚም። የመንግስት ሰራተኛው በቀደም የሐረሪ ክልል መስተዳድር ፕሬዚዳንት ጋር ስናወራ ምን አለ? የሐረሪን ፖሊሶች ሰብስበን አገር እንዲህ አይነት ነገር ገጥሞታል፣ እስቲ ከእናንተ መካከል እንደው በዚህ ጊዜ መዝመት የሚፈልግ ብለን ጠየቅናል። ከዛ በሙሉ እጁን ወጣ። እንደ ይሄማ ከሆነ ሐረሪን ደግሞ ማን ሊጠብቅ ነው? ስለዚህ በተራ በተራ እናድርገው። እሺ መጀመሪያ መሄድ የምትፈልጉ ሁሉም እጁን ወጣ። አይ ከዚህ በፊት በሌላ ዘመቻ ያልተሳተፋችሁ እናንተን ቅድሚያ እንስጥ አልናቸው አለ። ለምን ለሀገር ዘመቱ ነው የተባለው? እንሂድ፣ ህዝቡ ራሱን ይጠብቅ፣ እኛ ደግሞ ኢትዮጵያን እንጠብቃለን። እንዲህ አይነት የሐረሪ ዘማቾች ያሉሽ አገር ብቻሽን አትቆም። በቀደም አይታችኋል፣ ደቡብ ከአንድ ሺህ በላይ ከወረዳ እስከ ክልል ያሉ አመራሮች ካልዘመት ብለው ፕሬዚዳንቱን አንቀው ያዙት። እንሂድ፣ የለም ቢሮም ሰው ይፈልጋል፣ በተራ በተራ እናድርገው። አይ ልክ እንደ ድሮ በጣሊያን ጊዜ በአድዋ ጊዜ የነበሩት ሰዎች ታስታውሳላችሁ አይደለ? አንዳንዶቹ እንግዲህ ያኔ እንዳሁኑ ትራንስፖርት መንግስት ስለማያቀርብ ሁሉም በእግሩ ነው የሄደው እና አድዋ ሲደርሱ ጦርነቱ አልቆ ጠብቋቸው በጣም የተናደዱ አሉ ይባላል። እንዴት አንድ እንኳ ፋሽስት ሳናገኝ ጦርነቱን ትጨርሱታላችሁ ብለው በጣም ያዘኑ ሰዎች ነበሩ። እና የደቡብም አመራሮች ተሰብስበው አይ በተራ እናድርገው ቢያልቅስ እንዲህ የሚሉ ልጆች እያሉሽ ብቻሽን አትቆይ፣ ፈጽሞ ብቻሽን። ኦሮሚያ ሂዱ። በአንድ በኩል ከውስጥ እስከ ድንበር ኢትዮጵያ የደከመች መስለው ቅድም ዶክተር ወዳጀነህ እንዳለው ሰውነታችን የደከመ ሲመስላቸው የሚነሱ በሽታዎች አሉ፣ ጊዜ የሚጠብቁ ማለት ነው። እና ጊዜ የሚጠብቁ ጠላቶች ብድግ ብለው ከእነሱ ጋር በአንድ በኩል እየተፋለሙ፣ በሌላ በኩል ደግሞ ካልዘመትን ብለው ሄደን ይህንን የኢትዮጵያ የክፉ ቀን ልጅ ብቻም ልጅ ነው፣ ምን እናድርገው ግን ክፉ ልጅ ያለ ደግሞ ይህን የኢትዮጵያ የክፉ ቀን ልጅ ሁለተኛ ሌላ እንዲህ አይነት ክፉ የማይወጣበትን ትምህርት መስጠት አለብን ብለው ዛሬ ግንባር ላይ ከሌሎች ወንድሞቻቸው ጋር ዋጋ እየከፈሉ ይህን በአይኔ አይቻቸዋለሁ። ዳባት በሄድኩ ጊዜ ዳባት ሆስፒታል ላይ ብዙ የኦሮሚያ ልዩ ኃይልን ወታደሮች አግኝቻለሁ። ጭና በሄድን ጊዜ የጭና ገበሬዎችን ስናናገራቸው እንዴት ነበር ጦርነቱ? አይ ብታዩት
ምን እንደግራቸዋለን ብትኖሩ ነው ባያደላችሁ ነው እንጂ ብትኖሩ ነበር ጥሩ። ይሄን ካሜራ ይዛችሁ መምጣታችሁ ካልቀር ለምን ይዛን ግዚያ አልኖራችሁ? እንዴት አርገን እንደግራቸዋለን? በዚህ በኩል ያማራ ልዩ ኃይል፣ በዚህ ኦሮሞ ልዩ ኃይል፣ በዚህ በመሃል ገበሬው፣ እዚህ ከኋላ መከላከያው ሆነ እንዴት አርገን እንደግራቸው? እነዚህ መተውት ወደዚህ ሲመለስ እዚህ ደግሞ ያሉት ኦሮሚያ ልዩ ኃይል መተውት እንግዲህ ቀኝን ሰጥህ የሚባላል አይደል? አይ ወደ ኋላ መለሳለሁ ሲል ደግሞ በዚህ ያለው ገበሬውና መከላከያ እንዴት አርገን እንደግራቸው? የኛ መከላከያ እኮ ነው ያሉና እንዴት እናት እንደው ፍትፍት እየጎረሰ መድፍ እየተኮሰ ነው የተዋጋው። እናቶች መድፉ ስርቁጭ ብለው ለመከላከያው ፍትፍት ያጎረሱ፣ እሱ ደግሞ ለጠላቱ መድፍ ያጎረሰ ነው የተዋጋው። እንዲህ አይነት እናቶች ይያሉሽ ኢትዮጵያ ብቻሽን አጥቆ በጭራሽ ብቻሽን አጥቆ። ጋምቤላ ነቅሎ መጥቷል፣ ሲዳማ ነቅሎ መጥቷል፣ ወላይታ ነቅሎ መጥቷል፣ ሶማሌ ነቅሎ መጥቷል። አሁን መንግስት የተቸገረው የሚዘምት አቶ እንዳይመስላችሁ፣ የሚዘምት በስቶ። አሁን የዘማች እጥረት የለብንም፣ የቀሪ እጥረት ነው አሁን የገጠመን። ከልክ በላይ ሆኖ በቃ ሰው ደሙ ፈልጦ ተንተክትኮ ሳንደርስ እንዳያልቅ ነው አሁን ሰው እየተጨነቀ ያለው። እነዚህ ሁሉ እያሉ ምድር እያንቀጠቀጡ ኢትዮጵያ እንዴት ብቻሽን ትቆሚያለሽ? በጭራሽ ብቻሽን አትቆሚ፣ በጭራሽ። እስቲ አፋሮቹ ነው ያዋቸው። በቀደም ታሪክ እኮ ነው የሰሩት የአፋር እናቶች። እንዴት የጌጣይቱ ተዋግተው እንደምታውቁት በአፋር በረሃ ውሃ ነው ውድ፣ ውሃ ውድ ነው። ውሃውን የያዘ ነው የሚያሸንፈው። ሄዱና ሁለት የውሃ ጉድጓዶችን ቆረጡባቸው፣ ያዙት። ምን ይጠጡ? እባካችሁ ውሃ ስጡን አሏቸው። ክላሻችሁን ስጡንና አሁን ሰጣችኋለሁ። እንዲህ አይነት ጁንታው ሚሊየን ከሚይዝ ግመል ቀንድ ብታበቅል ይሻላል የሚሉ ጀግኖች እያሉሽ። በቀደም የተወካዮች ምክር ቤት አባላት ስብሰባ ነበራቸው። አሁን ስለ ሀገሪቱ ሁኔታ ለመወያየት ተወያይቶ ሲጨርሱ እንዝመት የእኛ እዚህ ተሰብስቦ ህግ ማውጣት፣ ህግ ማጽደቅ፣ ህግ ማርቀቅ ምን ይጠቅማል? አገር ከተጠናች በኋላ ህጉም ይረቃል፣ ህጉም ይጸናል። አቶ ታገሰ እስቲ ቆዩ፣ ግድ የላችሁም እኛ ከዚህ እንደ አይ እንሂድ፣ ምን ሞት ከሆነም እኛ እንሞታለን፣ የተረፋችሁ ታወጡታላችሁ ህጉን። እንዲህ ባለ ጊዜ እዚህ እንደ መቀመጥ ያለ ኃጢአት አለ ወይ የሚሉብሽ አገር ብቻሽን አትቆሚም ፈጽሞ። እስቲ የልጆቻችሁን መንፈስ እዩት፣ እስቲ የህፃናቱን ልብ እንኳን እዩት። እንዴት ነው የሚንገበገበው ስለ ኢትዮጵያ? እድሜያቸው አልፈቅድ ብሎ፣ አቅማቸው አልፈቅድ ብሎ፣ ሁኔታዎቹ ስለማይፈቅዱ እንጂ ህግም አቅምም ሞራልም የሚፈቅድ ቢሆን ኢትዮጵያ ውስጥ ህፃን ይተርፍ ነበር? አሁን መሀል ሀገር እነዚህ ሁሉ ተንገብግበው የሚነሱልሽ ኢትዮጵያ ብቻሽን አትቆሚም። ቁመሽም አታውቂም፣ አትቆሚም ፈጽሞ። ብታጪ ፈጣሪን አታጭም፣ ኢትዮጵያ አትቆሚም። ዛሬ የኢትዮጵያ ልጆች እንደ እሳት የተነሱበት ጊዜ ነው። በነገራችን ላይ የኢትዮጵያን ታሪክ ዝም ብላችሁ ስታዩት አንዲት ነጥብ አለች። የጠላት ግፍና ትዕቢት እያየለ እየጨመረ ሄዶ የኢትዮጵያውያን ትዕግስትና ቻይነት እያለቀ ሄዶ ሁለቱ የሚገናኙባት ፖይንት አለች። ግፉ እየጨመረ የሚመጣባት የኢትዮጵያውያን ትዕግስት እያለቀ እነዚህ ሁለቱ የሚገናኙባት ቦታ አለች። እሷ የደረሰች ቀን ከኢትዮጵያ ሰራዊት ፊት ከመቆም ገለባ ከእሳት ፊት ቢቆም ይሻላል።
ቅቤ በረምጣድ ላይ ቢቀመጥ የመትረፍ ድል አለው። በዚያ ጊዜ በኢትዮጵያ ሰራዊት ፊት ከመቆም ቅቤ በረምጣድ ላይ ሆኖ መልሶ የመገኘት ድሉ የሰፋ ነው። አለቻችሁ ወይ? ያቺ እስክንደርስ ይታገሳል ይችላል። ለአንዳንዶቻችን ምስጢር እስኪሆንብን ድረስ አልገባውም አልተረዳውም ተሸውዷል እስክንል ድረስ እንዳይመስላችሁ አለች አንዲት ቀን ብሎ ቶ ብለም ይነሳበት። ከዛ በኋላ አትመልሱትም፣ ማንንም አይመልሰው፣ እንኳንስ ጠላቱ መሪው አይመልሰውም። ከዛ በኋላ ወዱ ኋላ በልቢሉት ማንንም አይልም። እቺ ቀን ጣም የደረሰች መስለኛል። እየተጠጋች ትዕቢቱም እየጨመረ ግፉም እየጨመረ ትግስቱም እያለቀ አሁን ስታዩት ይሄ ሁሉ ሰው እንዲህ የተነሳብሽ ኢትዮጵያ ብቻሽንም አትቆይ ከልባቸው የማትወጪ ከአንቺ ቢወጡም ከልባቸው የማትወጪ ሚሊየን ዲያስፖራዎች በአሜሪካ ታሪክ በቀደም ነው እኮ ንቅል ብሎ ለመጀመሪያ ጊዜ ዲያስፖራው በዛ መጠን ይወጣው ጉድ እስኪባል ድረስ የቨርጂኒያን ምርጫ እስኪነቀነቀውና ዲሞክራቶቹ ምን በድለን ይሆን እስኪሉ ድረስ አሏት። ኢትዮጵያ እንዲህ አይነት ልጆች ነገ ይመጣሉ ሚሊዮኖች። እንዲያውም እንዲህ አይነት ጊዜ ኢትዮጵያን መልሶ የሚሰራ ጊዜ ነው። አሁን ዛሬ ብዙ ምዕራባውያን ሚዲያዎቹ ምኖቹ ከእሷ ጋር ላይ ቆሙ። አንደኛ አይመጥኗት እሷ ጋር ለመቆም የሆነ ነገር ይፈልጋል። ዝም ብሎ ሲኤንኤን ተነስቶ ቢቢሲ ተነስቶ ከእሷ ጋር የሚቆምላት ሀገር አይደለችም። አይመጥናት በጭራሽ። እንዲያውም እቆማለሁ ካሉ ተው አትመጥኑም ነው ማለት ያለብን። አይመጥኗትም። የከእሷ ጋር የሚቆሙ በጣም ጀግኖች ናቸው። ከእሷ ጎን የሚቆሙ በጣም ትልልቆች ናቸው። በጣም ልብ ያላቸው ናቸው። ዝም ብለው በሆነ ነገር ወዲህና ወዲህ የሚሉ እሱማ ያመጡናት። እንዲህ አለ መከራ። ሽንኩርት እኮ ተከትፎ ድንች ተከትፎ ዘይት አጠገቡ ተቀምጦ ለማንም ማንንም እኮ አይማረክም። እነዚህ ሁሉ ድስት ላይ ተቀምጠው መቁላላት ሲጀምሩ ትንሽ እሳት ሲነካቸው ግን ሽታው በሙሉ አካባቢውን ይጠራዋል። እዚህ ቤት ምን አይነት ወጥ እየተሰራ ነው? ማን ይሆን ሰሪዋ መባል የሚጀምረው የዛን ጊዜ ነው። ኢትዮጵያም ትንሽ እሳት መንደድ ሲጀምር መዓዛዋ ይጠራል። ገና ብዙዎቹን ደህና አፍንጫ ያላቸውንና ጥሩ ነገር ማሽተት የሚችሉትን በሙሉ ይጠራል። የትም ቦታ ያሉ እኔ አይደለም በህይወት ያሉ ኢትዮጵያውያን ዛሬ የሞቱት እንኳ አጽማቸው የሚዋጋበት ደረጃ ነው። ኢትዮጵያማ ብቻዋን ልትቆም አትችል። ሊስትሮች ካለቻቸው ጫማ ጠርገው ለመከላከያ እያዋጡ ያሉባት ሀገር፣ የእኔ ቢጤዎች ቀለምነው ለመከላከያ የሚያዋጡባት ሀገር፣ የታክሲ ሹፌሮችና ረዳቶች ቀን ይሄን ያህል ነው የምሰራው ይሄ አንዱ ለመከላከያ ነው የሚሉባት ሀገር፣ የቀን ሰራተኞች የቤት ሰራተኞች ካልዘመትኩ የሚሉባት ሀገር፣ ይችማ እንዴት ብቻዋን ትቆማለች? ብቻዋን ቆማ ማጠቅም አሏት የሚመጡ እንዲህ ባለ ጊዜ ማንም የማያውቃቸው የተኙ የሚመስሉ የሌሉ የሚመስሉ አሏት የሚመጡ አይታዩም። ብዙ ጊዜ ምዕራባውያን በዳታ በስታቲስቲክስ ስለሚያምኑ ነው። የኢትዮጵያ ሰራዊት ለስታቲስቲክስ አይመችም፣ ለጥናት አይመችም። ደስ ሲለው ተራራውና ወንዙ ወታደር ሆኖ ታገኙታላችሁ። አሁን ይህን ምር ብላችሁ ነው ስታቲስቲክሱ የምትከቱት። ደስ ሲለው አህያና በሬው ወታደር ሆኖ ታገኙታላችሁ። ይሄ ምን ብሎ ነው የሚቆጠረው? ምን ተብሎ ነው የሚቆጠረው? ባህር ኃይል ነው የምትሉት? አየር ኃይል ነው የምትሉት? ምን ልትሉት ነው? ይሄ ምድር ጦር ነው የምትሉት? ደስ ሲለው ዝናብና ፀሐዩ ሲዋጋ ታገኙታላችሁ። በአፋር ምድር እኮ ልንገራችሁ፣ አፋሮችና ግመሎቻቸው ብቻ አይደለም እየተዋጋሉት፣ የአየር ንብረቱ ጭምር እየተዋጋሉ፣ የአየር ንብረቱ ጭምር። የኢትዮጵያ ተራሮች ይዋጋሉ፣ የኢትዮጵያ ወንዞች ይዋጋሉ፣ የኢትዮጵያ ሸለቆዎች ይዋጋሉ፣ የኢትዮጵያ አራዊት ይዋጋሉ። እነዚህን ማን ነው ከወታደር የሚቆጥራቸው? አሏት እንዲህ የሚመጡ ማንም በቁጥር የማያሰላቸው። እነዚህ ሁሉ የሚቆምልሽ ኢትዮጵያ፣ አንቺማ ብቻሽን አትቆም። ኢትዮጵያ ብቻዋን ሆና አታውቅም። ኢትዮጵያ ብቻዋን አይደለችም።
ኢትዮጵያ ብቻዋንም አትሆንም። ታያላችሁ ተአምር ተሰርቶ ለልጆቻችን ነገ ምናስተምረውን ታሪክ ከጆቻችን ነው ምናገኘው። ብዙ ጊዜ ሰዎች ተታለዋል ኢትዮጵያ የደከመች መስሏቸው የተሸነፈች መስሏቸው። ብዙዎቹ የአፍሪካ ሀገሮች እኮ ግማሽ ምዕት ዓመት ፈጅቶባቸዋል ጠላቶቻቸውን ለማሸነፍ ለማስወጣት። 5 ዓመት ብቻ ለምን ፈጀብን ይመስላችኋል? ኢትዮጵያ የደከመች የምትመስልበት ጊዜ አለ። ያለቀላት የሚመስልበት ጊዜ አለ። ታታላችኋለች እንደዚህ ስትል። አንበሳ ሲተኛ የሞተ ነው የሚመስለው የሚገርማችሁ። ዝንብ ይመጣል ይወረዋል ምን ይላል ወዲያ ይላል። አዳኞች እንኳ ለመድፈር የሚነሱት በዛ ጊዜ ነው። አንበሳ ግን አንድ ነገር በጣም ንቁ ነው። ጆሮ በጣም ንቁ ነው። ዱካ በጣም ያቃል። ዱካ ያቃል። ሁለተኛ ንቁ አፍንጫው ነው። አፍንጫው ንቁ ነው። ፈለገው ቢተኛ አፍንጫው ንቁ ነው። ከሩቅ የሚመጣ ጠላት ያቃል እንጂ ዝም ብሎ ያን በጮኸ ጥንቸሉን በጮኸ ሚዳቋውን በጮኸ ቁጥር ጠላቴ መጣ ብሎ አይነሳም። ያቀዋል ምን የትም ላይ መነሳት እንዳለበት መቼ መተኛት እንዳለበት ያቀር። ለኢትዮጵያ ለመዝመት ሊፈቀድልህ ይገባል። ኢትዮጵያ ስትፈቅድልህ ነው። ኢትዮጵያ አልፈቀደችላችሁ ብዙ ሰዎች አሉ። እምቢ ያለቻቸው አትመጥነኝም ያለቻቸው። ካልተፈቀደልህ ለኢትዮጵያ መስዋዕት አትሆንም። ካልተፈቀደልህ ኢትዮጵያ ውስጥ ታሪክ አትሰራም። ኢትዮጵያ ካልፈቀደችልህ ስምህን በወርቅ ቀለም አትጽፈውም። ሲፈቀድ ብቻ ነው። የተፈቀደችለት ሰው እኮ ከሩቅ ይመጣል። በአምስት ዓመቱ ወረራ ጊዜ እኮ አይተናል። ብዙ የውጭ ሰዎች ተፈቅዶላቸው መጥተው ታሪካቸውን መጻፍ ብቻ አይደለም ታሪካችንንም ጽፈውልናል እኮ ሲፈቀድላቸው። በአድዋ ጊዜ እኮ መጥተዋል ሲፈቀድላቸው። ያልተፈቀደላቸው የሀገራችን ሰዎች ሲጠፉ የተፈቀደላቸው የውጭ ሰዎች እኮ መጥተዋል። ሲፈቀድ ነው ጎበዝ። ስለ ሲፈለግ አይደለም ሲፈቀድ ነው። ኢትዮጵያ የሚመጥናትና የማይመጥናትን ታውቃለች። ብቻዋን ሆና አታውቅም። ከሰማይ እስከ ምድር ብዙዎች ከእሷ ጋር ይቆማሉ። አንዳንዶች እየታዩ፣ አንዳንዶች ሳይታዩ፣ አንዳንዶች እየታወቁ፣ ሌሎች ሳይታወቁ። ኢትዮጵያ እነዚህ ሁሉ እያሉሽ ወጣቶችሽ ሽማግሌዎች በ80 ዓመታቸው ቅድም ሲነሳ ነበር የቀድሞ ጦር አባላት እኮ ለኢትዮጵያ ካልዘመትን ብለው ነው መንግስትን መከራ ያሳዩት። ካልዘመትን ካልሄድን። እረ ባካችሁ እናንተ አረጋውያን ናችሁ፣ እናንተ ሽማግሌዎች ናችሁ፣ እስቲ እዚህ በምክር በጭራሽ ካልሄድን የሚሉባት ሀገር ይሄ ከየት ይገኛል? እኮ የኢትዮጵያ አንጡራ ሀብቷ እኮ ነው። እንደ ነዳጅ ያለው ሀብቷ እኮ ይሄ ነው። እንሂድ የሚሉባት ሀገር። ሰው በሽምግልናው ልረፍ ይላል እንጂ ልዝመት የሚልባት ሀገር ከየት ይመጣል? ይሄ በትምህርት ይመጣ መሰላችሁ? የትኛው ትምህርታችን ነው ይህን የሚመጣው? በቅስቀሳ ብዛት የመጣ መሰላችሁ? በጭራሽ። ማን ቀስቅሶት አደራጅተ ነው ይመስላችኋል? ኧረ በጭራሽ። አላት ኢትዮጵያ ሌላ መንፈስ አላት፣ ሌላ መንፈስ አላት። ሰው የምትጠራበት ነባር ወዳጆቿ ሲክዷት እኮ በጸጥታው ምክር ቤት ቆመው የሚሞግቱላት አለች አሏት እኮ ልጆች። መች አጣች? መች የሚቆሙላት አጣች? ግን ለኢትዮጵያ መቆም ፈቃድ ስለሚያስፈልግ ማንም እንደፈለገ ዘው ብሎ ስለማይገባበት አትናት ገሌ እንዲህ አላደረግ ማት ባይፈቀድለት እዘኑለት። ለኢትዮጵያ ለመዝመት ላልተፈቀደለት ሰው ነው ደረት መድቃት። ወዮ ይሄ ያልተፈቀደለት ኢትዮጵያ ምን ብትሆን ምን አርጋ ብታይ ሆኖ ያልፈቀደችለት ተብሎ መታዘን ያለበት ለሱ። ፈቅዳላችሁ በመደገፍም በመሰለፍም በመሳተፍም እየበረታችሁ ያላችሁ ደግሞ እድለኞች ናቸው፣ እድለኞች ናቸው። እነዚህ ሁሉ ልጆች እያሉሽ ኢትዮጵያ ብቻሽን አትቆሚ። አመሰግናለሁ።